ይስጥልን ክብራትና ክብራን እንዴት አላችሁ? የሳምንታዊው የነንም ከርዝ ግጅታችን ነው። በዚህ ቆይታችን እንግዲህ እንደምታውቁት የምትነጋገርና የምትደማመጥ ኢትዮጵያ ትግባባለች ብለን ሀገር አቀፍ ምክክሩ ሁሉን አካታችነቱን ጠብቆና የገባውን የመነሻ ቃል ኪዳንና ሐሳቦች ሁሉ ፈጽሞ ኢትዮጵያን ያግባባል ብለን አስበን ይህንንም ደግሞ ኦሎማ ለማድረግ ይበጃሉ ይጠቅማሉ ምንላቸውን ሐሳቦች በባለሙያዎች እየያዝን እየመጣን ከእናንተ ጋር ቆይታ ማድረጋችንን የቀጠልንበት ፕሮግራም ነው። ዛሬም እንደ ሁልጊዜው ይኸው መሰናዷችን ጊዜና ሰዓቱን ጠብቆ እነሆ ለእናንተ መቅረብ ጀምሯል። ከኛ ጋር ስለምትሆኑ ምስጋናችን በያላችሁበት ይድረሳችሁ። ለዕለቱ የመረጥናላችሁ ርዕሰ ጉዳይ እንግዲህ ይህንኑ የምክክር ጉዳይ እንደያዝን ለምክክር የተዘጋጀ ልብና ለምክክር የተዘጋጀ መንፈስ አለን ወይ በእርግጥስ ኢትዮጵያውያን የሚለውን መጠየቅ ፈልገናል። ከሌለንስ እንዴት እናዳብረው? እንዴት እያስተካከል ነው እየጠጋገን ነው? በእርግጥም ለምናደርገው ምክክር ምቹ ሁናቴን በራሳችን አስተሳሰብና ሰውነት ላይ እንፍጠር የሚለውን ጉዳይ ሰፋ አድርገን ለመመልከት ፈልገናል። ለምክክር የተዘጋጁ አእምሮች፣ ልቦች፣ ሀሳቦች፣ አመለካከቶች ሁሉ በእርግጥም የምክክር ሂደቱን ቀላልና ቀልጣፋ ለማድረግ የራሳቸውን አስተዋጽኦ እንደሚያበረክቱ ጥርጥር የለንም። ይህንን ለማድረግ ደግሞ ሙያዊ ምክርና ሀሳብን መግለጽ አስፈላጊ ነው ብለን አምነናል። ለዚህም ነው ዛሬ በአዲስ አበባ ዩኒቨርሲቲ የካውንስሊንግ ሙያ መምህር የሆኑትን ባለሙያ እዚህ ጋብዘን ሀሳባቸውን ይዘንላችሁ ለመቅረብ የወደድ ነው። እኚህ እንግዳችን እንግዲህ በሕዝብ ተወካዮች ምክር ቤት አባል ናቸው። ከዚያም በመለስ ደግሞ የኢትዮጵያ ካውንስሊንግ ማህበርን መስራችና ፕሬዚዳንትም ናቸው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛችኋለን። ዶክተር ትዕግስት ውሂብ እንኳን በደህና መጡ። እንግዲህ በሚኖረን ቆይታ ላይ ዋና ጉዳያችንን በመግቢያችን ላይ እንዳልኩት የምክክር ጉዳዩ ላይ እናተኩርና ለዚህ ደግሞ የእርስዎ ሙያ የምክክር ባለሙያ እንደመሆኑ መጠን ስነ ልቦናዊ ጉዳዮችንም ከዚሁ ጋር አስተሳስረን ለማንሳት የምንሞክር ይሆናል። በሚኖረን ቆይታ ላይ ተገቢነት የሌለው ጥያቄ ካነሳው ወይም አቀራረቤ ካልተስማማዎት ያለምንም ቅድመ ሁኔታ ሊያስቆሙኝ ይችላሉ። ስለመጡ በጣም አመሰግናለሁ። ክቡራትና ክቡራን፣ ለእናንተም ሁሌ የምንላችሁ ነገር አለ። እዚህ የምንጋብዛቸው እንግዶቻችን ሁሉ ማወቃቸውን አውቀን በታላቅ አክብሮት ነው። የሚያሟግተን ሀሳብ ከኖረም በጨዋነት ያንን ሙግት የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትሆኑ የምንጋብዛችሁ ከመላው የስቱዲዮ ባለሙያዎች ጋር እኔ ሰላም ሰይፉ ነኝ። ዶክተር ትዕግስት እንግዲህ ምክክርን የግድ ማድረግ አስፈላጊ የሚሆንበት ጊዜ ላይ ኢትዮጵያ ደርሳለች። ይህ ደግሞ የገባንበትን ውጥረትና የችግር ልክ በደንብ የሚያሳይ ይመስለኛል። ለመሆኑ አሁን ያለንበትን ደረጃ በባለሙያ ዓይን አይተው ይግለጡት ቢባሉ እንዴት ነው የሚገልጹት? እሺ፣ በመጀመሪያ ያው እዚህ ፕሮግራማችሁ ላይ ኑ እንምከር የሚል ሙያዬም የበለጠ የሚገልጸኝ ያው የምክክር ወይም የስነ ልቦና ባለሙያ የሚለው ስለሆነ እንግዳችሁ ስላደረጋችሁኝ በጣም እጅግ ከልቤ በጣም አመሰግናለሁ ማለት ነው። እና ወደ ተጋበዝኩበት ወይም ወደ ጉዳያችን ስንገባ ያው ስለ ኢትዮጵያ ወይም ስለ አገር ጉዳይ ነው እና ያው አያስተኛም እንደ ባለሙያም ስንረዳው ያለበት ደረጃ ችግር የሚለው ነገር ነው ማለት ነው። እና ያው መካድ አንችልም፣ እውነታ ነው፣ ቀን በቀን የምናየው ነው። እና እዚህ ጋም አጥብቄ እኔ ነገሮችን የምመለከተው ከሙያ መነጽር አንግል ነው ማለት ነው። እና የስነ ልቦና መነጽር ምን ይለኛል፣ የምክክር ሙያ ባለሙያ መሆኔ ያ መነጽር ነገሮችን እንዴት እንዳይ ያደርገኛል። እና ብዙ ጊዜ የተለመደ ስለ ምክክር ሙያ ስትይ እንደኔና እንዳንቺ ሩም ውስጥ ተቀምጠን የምንወያየው ነገር ሊሆን ይችላል። ይሄም ትልቅ ነገር ነው። ግን ከዛም ባለፈ ደግሞ በሀገራዊ ደረጃ ወይም ናሽናል በምትዩ ወይም ሲስተሙ ምን ይላል ብለሽ ምሰሪያቸው ስራዎች ላይ አሁን አሁን በጣም ያተኩራል ማለት ነው። እና በአንድ ማህበረሰብ ውስጥ አገር ውስጥ ችግር ሲኖር ከታሪኩ ስንማር ይሄ የምክክር ሙያ ምላሽ በመስጠት ያደጉትን አገራት ወደ ላይ ወደ ኋላ 1940ዎቹ ከአንደኛው ምንድን ዓመት ጦርነት ከምንለው እሱን ሂስትሪውን በደንብ ስናይ እንደ መፍትሄ የተጠቀሙበት ነው ማለት ነው። እና በውስጡ የማይነካው የለም፣ እንደ ሰብ ስፔሻሊቲ ብለሽ የማይነካው የለም። እና ወደ ስነ ልቦና መነጽርም ስናይ
እንደ ሶስቱን እንኳን እንጥቀሳቸው ስንል ማህበራዊ ችግር መታያቸው ነገሮች አሉ። ኢትዮጵያ በዚህ ተፈተናለች ማለት ነው። የኢኮኖሚም ሁኔታ ስቲ እንዴት ነው? እነት በልተን ያደርን ነው አሁን ስለ ጥራት ታወራለሽ። አንዳንዴ ደግሞ መሰረታዊም ነገሩን ትያለሽ ማለት ነውና በዚህ ሰዓት የሆነ ዳቦ በሻይ ብቻ ቁርስ ላይ መብላት የሆነ እንደ በቂ የምታዩ ነገር አይደለም። ግን ለሱም ምን ያህል እየተቸገርን እንደሆነ እንረዳለን ማለት ነውና ያው ብዙ ጫናዎች ሊኖሩ ይችላሉ እና አትክጂውም ልክ እንደ ቁጥር ምን ደረጃ ይገኛል ስትይ ዝቅተኛ ነው መካከለኛ ነው ከፍተኛ ነው ወደሚለው ነገር የምንለካበትም አይን መነጽራለን ማለት ነውና ልክ እንደ ሀገር መሄድ ባለባት ርቀት ይሄድሽ ካልሆነ በየቀኑ የምትፈተን ከሆነ ሉጣ ሊሂድ ለደክስትል እንቅፋቶቿ የሚበዙባት ከሆነ ጫናውን በብዙ መልኩ ልንገልጸው እንችላለን ማለት ነው። የውስጥንም ባጭሩ የውጭውንም ማለት ነውና ከዚህ ረገድስ አንግል ስናይ አንዳንድ ሰው ዝም ብለሽ ስሰሚው ድምጹን እውነት የኖርን ነው ምን ይሆንን ነው የሚለውን ድምጽ በጣም ስለሚያቃጭልብሽ ስለዚህ ችግር ውስጥ ነን የሚለው ነገር በደንብ ሊገልጸው ይችላል ማለት ነው። ከዛ በተረፈ ግን የችግሮች መገለጫ መተያቸው ቃላቶች ናቸው። በወርድ እንዴት ነው ሰው የሚገልጻቸው የሚለው ነገርና ይሄ አሁን ጠበብ ያለ ፕሮግራም ነው። ግን ልክ እነዚህን ቃላቶች ለማውጣት ሁነት ለማውጣት የህዝቡን ትርታ መስማትን የሚጠይቅ ነገር አለ ማለት ነውና ይሄንን ተልእኮ ከመወጣት በሀገራችን ያው በኢትዮጵያ ሀገራዊ ምክክር ኮሚሽን የሚባል ተቋቁሞ እንዳለኝ መረጃ እየሰራ ይገኛል ማለት ነውና መካድ የለብንም። አዎ አለ እውነት ነው ችግር ውስጥ ነን። በጣም ስር የሰደደ ነው ልንለው እንችላለን። ሲገላበጥ የመጣ ነው አሁን የተፈጸመ ነገር አይደለም። ኢትዮጵያ እንደ ሀገር እየተፈተነችበት የመጣችው ነው ማለት ነው። ግን ሁሉ ጊዜ ችግሮችን የምናይበት መንገድ ደግሞ ይወስነዋል ማለት ነው። ችግር በራሱ መኖሩ አይደለም። እንዴት ነው ማየው? እንዴት ነው መወጣው? እንዴት መጣን? አሁን እንዴት እየኖርን ነው? የሚሉትም ነገሮች የሆነ ጨለማ ውስጥ የገባንም ቢመስለን ግን ትንሽ ጭላንጭል ብርሃን አለች እሷን ማስፋት እችላለሁ ብለሽ እንደ ግለሰብም ያ ደግሞ ይሄ ስፒሪትም በዩ ያ ተነሳሽነት በማህበረሰብ ውስጥ ሲኖር ያው መወጣት እንችላለን የሚለውም ትርክት አብሮ ጎን ለጎን ካልሄደ ይከብድ ይችላል ማለት ነውና የግድ ነው አገራችን ያለችበት ሁኔታ ችግሯን ለመወጣት የዚህ ተነሳሽነት የምክክር ሂደት ወይም በእንግሊዘኛ ናሽናል ዳያሎግ የምንለው መፈጠር መሆን መከሰት የግድ ሆኗል አስፈላጊ ሆኗል ማለት ነውና ተስፋም ስቲ ደግሞ አንድ ነገር ሰው ቢያነሳዋል በቃ የምክክር ኮሚሽኑ እንደ አንድ ተስፋ ነው ብቻውን ኢትዮጵያን ችግር ሙሉ ለሙሉ ይቀርፋል ማለት አይደለም። ግን እንደ አንድ ተስፋ ምናየው ነገር ነው ብዬ አስባለሁ። በጣም አመሰግናለሁ ዶክተር። እንደው የምክክር ኮሚሽኑን ሂደት አውቃለሁ የመጡት እዚህ የጠራነው የጋበዝነው ሙያዊ ማንነትዎን ይዘው ነው የመጡት። ነገር ግን ደግሞ እንደ አንድ የምክር ቤት አባል ይህንን ጥያቄ ሳንጠይቅ ብናል ተመልካቾቻችንም እንዴት ማለታቸው አይቀርምና እንደው ምክር ቤቱ እንዴት እያየው ነው የኮሚሽኑን ሂደት? ምንድነው ሀገራዊ ምክክር ኮሚሽን ሲቋቋም ተጠሪነቱ ለምክር ቤቱ ነው። ምክር ቤት ምን ማለት ነው ስቲ ወይም የህዝብ ተወካዮች ስቲ ያው የህዝብ ድምጾች የሚሰሙበት ቦታ ነው ማለት ነውና ከተለያየ አካባቢ የተሰባሰበ ነው። ምንድነው ብዛህነትን ያማከለ በትምህርት ደረጃ ብቲ የተለያየ ነው። አሁን ልክ መማር ብለሽ ወይ እስከ ፕሮፌሰር ደረጃ የደረሰ ሊኖር ይችላል። ግን የመጀመሪያም ዲግሪ ያለው ሰው ሊኖር ይችላል። ግን ሁሉም የራሱ የሆነ ይዞ ነው አስተዋጽኦ የሚያደርገው ነገር አለ ማለት ነው። ልክ አፋር፣ ሶማሌ ወይም ስለ ገጠር ክፍሉ ስቲ መሀል ላይ አንቺ አዲስ አበባ ተቀምጠሽ ያንን እውነታውን አትረጅም። ግን እዛ ቦታ ላይ ያ ስብስብ አለ ማለት ነው እና ምንድን ነው የህዝብ ተወካዮች የሚለው ነገር ምን ማለት ነው? ሰው በተለያየ መልኩ ሊተረጉመው ይችላል። ወይም ደግሞ የሚሰጠው ግምት
ውጤት ለውጥ ከማምጣት አንጻር ከፍተኛ ሊሆን ይችላል ማለት ነውና ያን ከፍተኛ ኃላፊነት አለበትም ተብሎ ነው የተቋቋመው ያለውም ግን ያው በተሰጠሽ ሰዓት ጊዜ ገደብ ነው መስሪው ማለት ነውና ከዚህ አንጻር ተጠሪነቱም የሀገራዊ ምክክር ኮሚሽን ለምክር ቤቱ ወይም ለህዝብ ተወካዮች ምክር ቤት ስለሆነ በአጽንኦት ነው የሚከታተለው ማለት ነውና ከመደገፍ አላማውን ከመደገፍ በተለይ 2014 ላይ የካቲት 14 አዋጁን ከማስደግ እንደገና በህዝብ የተመረጡ እንደ ኮሚሽን ሆኖ የሚሰሩትን 11 አባላት በሙሉ ድጋፍ በማስደግ ከዛም ደግሞ ምናልባት በዚህ አመት ህዳር 21 ቀን ሰፋ ያለ ሪፖርት ስለ ኮሚሽኑ ሪፖርት የተሰጠበት ሁኔታ እኛም በተለያየ ውይይት ደግሞ መደገፍ የሚሉት ሐሳቦች ካለኛውን አጀንዳዬ ወደዚህ ከመምጣቴ በፊት አጀንዳዎችን ሳገላበጥ 5-6 ቦታ ስለ ሀገራዊ ኮሚሽን ምክክር ሐሳቦች አዋጆች የተደቁበት ምን ሆነ የሚለውን ያየሁበት ነው። እንደገና አሁን በቅርቡም ደግሞ ባለፈው ቅዳሜ ጥናታዊ ጽሑፍ ቀርቦ ነበር ለህዝብ ተወካዮች ምክር ቤት አባላት እና አንድ እንደ ቶፒክ የቀረበው እንደ ርዕስ የቀረበው የኛ ሚና የህዝብ ተወካዮች ሚና ለሀገራዊ ምክክር ኮሚሽን የሚል ጥናታዊ ጽሑፍ ሲቀርብ ምንድነው የሚያስተውስሽ ነገር አለ ማለት ነው እና እንደ ምክር ቤትም አባል ራሱ ድምጹን ስሰሚ ሀገራዊ ምክክር ሲል ያው ነቃብለሽ ምታዳምጩ ነው ኢን ፐርሰናሊ ከጠየቅሽ ማለት ነውና እዛም ስትገቢ ደግሞ ያው ያለሽን ነገር ይዘሽ ነው ያለሽን ይዘሽ ነው ሙያሽን ይዘሽ ነውና ከዚህ አንጻር በግሌም ሆነ እንደ ቡድን እናዳምጣለን እንከታተለዋለን ማለት ነው። እንግዲህ ኢትዮጵያዊ ሲባል በጣም ታዋጊ መብቱን ፍላጎቶቹን ሁሉ በ ክንዱ በጦሩ የሚያስከብር ጦረኛ ህዝብ ተደርጎ ተስሏልኛ ውስጥ ያለፉት ታሪኮቻችንም አብዛኞቹ የጦርነት ታሪኮቻችን እነዚያ የጦርነት ታሪኮች ደግሞ ስኬት ብለን ስናነሳ ብዙ ጀግንን ታሪኮቻችን የሚያገናኙት ከጦርነት ጋር ነው። እንደዚህ በውጊያ በጦርነት መብቱን ማንነቱን ክብሩን ሲያስጠብቅ ለኖረ ሰው አሁን በመመካከርና በመነጋገር ነው መብትህን ክብርህን ማንነትን የምታስጠብቀው ወደሚል ለማምጣት ሙያዊ መንገዱ እንዴት ጠባብ ነው ሰፊ ነው ምንስ መደረግ ነው ያለበት? አሁን ስለ ምክክር ስንል ማያያዝ ያለብን አንድ የኢትዮጵያ ትልቁ ሴት መሆኑን በምንም ተአምር መርሳት የለብንም ማለት ነው። መግባባት፣ መቻቻል፣ ማስታረቅ የተለያዩ ስርዓቶች አሉ። አሁን የገዳ ስርዓት ብቲ በሲዳማን ብሄር ብቲ ወይም በኦሮሞ ካልቸር ስለ ሲንቄ እንዴት ነው ችግሮች ሲፈጠሩ ከመፍቴም ከመሆን አንጻር ልክ አሁን ትዳር ብለሽ ይኖራል አብሮ መኖርን ይጠይቃል። ተጋብተናል የሆነ ተጋምደናል ተዛምደናል ተዋልደናል አንድ ደም ነን ዞሮ ዞሮ ይሄ መተባበራችን የሆነ አንድነታችን ባህል ነው ማለት ነውና ምክክር ከየትም የመጣ አይደለም። አሁን በታሪክ የተጸነሰው ይሄ ሙያ ስንል ምክክር የተጸነሰው የተወለደው ዘመናዊን ስናስብ በአሜሪካን ሀገር ነው እንላለን። ግን ስለ ቀደምት ደግሞ ብለን ስናወራ ይሄ ባህላዊ የመብታት አቅማችንን ስናይ ደግሞ በጣም ወደ ኋላ ይሄድና እኛ ጋር ሆኖ እናገኛለን ማለት ነውና ለብዙ ነገር ቀደምት ነን፣ ለስልጣኔም ቀደምት ነን። በመነጋገር ችግሮችን በሚገባ እንፈታለን። አንቺ ልክ አንድ ሰው የመገዳደል ነገር እንደዛ በስሜት ተነሳስቶ አንድ ሰው አንድ ወንድም ወንድሙን ሊገል ይችላል። ግን ሽምግልና ላይ ከቀረበ ያ ነገር ይፈታል ማለት ነው። ከህግም በላይ ነው፣ ወደ ህግ ይሄዳል። ግን ሊታሰር ይችላል። ግን የሽምግልና አፈታት ዘዴ በማህበረሰቡ ዘንድ በጣም ስለሚከበር ከህግም የሚለቀቅበት ሁኔታ ወይም የእስር ቅጣቱም ይቀንስበት ሁኔታ እና እያስታረቅን ዘመናዊንም ባህላዊንም የመጣንበት ሁኔታ ነው ማለት ነው። እና ይሄ ግን በጦርነት ዋሪየር የምትዩ ነገር ጀግንነት የምትዩ ነገር ምናልባት አሁን ከኢትዮጵያ አርበኞች ማህበር ልክ እንደዚሁ ምናልባት ጋብዘሽ ብጠይቂያቸው ይነግሩሻል ማለት ነው። በቃ ዊ አር ዋሪየር ነው የሚሉት እና አለ ያ ስሜትም ማለት ነው። ግን አገር በተነካሽ ጊዜ በጣም ታግዘው ስለ አድዋ ጦርነት ብለሽ አንስተሽ የምታገናኙ ነገር አለ። አሁን በዘመኑ በዚህ
በተለይ በሰሜኑ ክፍል የተፈተንበት ሁኔታ አለ ማለት ነውና በዛ መንፈስ ነው አንድ ሆነን አንድ ሆነን ልክ እንደ ንድ መውረድ ማለት ነውና ሀገር በተነካች ጊዜ አናስነካም አናስደፍርም ግን መጀመሪያ ትግስት የሚለው ነገር ንግባባ የሚለው ነገር ልክ በሰሜኑ ክፍል የነበረው ሁኔታ አለ ግን አንዳንዴ ደግሞ ጦርነትም እንደ መፍትሄ የምታይበት ሁኔታ ይኖራል ማለት ነው እና ከዚህ አንጻር ነው ምናየው እና መግባባት እንችላለን መነጋገር እንችላለን ቢሆን ጥሩ ነው ምክንያቱም ጦርነት አስከፊ ገጽታ አለውና ግን አንዳንድ ጦርነቶች ደግሞ ምናልባት መሆን የነበረባቸው ሊሆኑ ይችላሉና አንዳንዴ ነገሮች እንዴት ነው የምንመለከተው ግን ስለ ኢትዮጵያዊ ማንነት ብለሽ አንስተሽ ያ ነው ማለት ነው ግን በዚህ ክፍለ ዘመን ልክ ጦርነት ይብቃ እንነጋገር ትያለሽ ያም ጥሩ ነው ወደዛ ሐሳብ እንደውም ለሌሎቹ አሪያ እንሁን እስከሚለው ድረስ ኢትዮጵያዊነት ማለት ትልቅ ነው ለትንሽ ነን እንመስላለን ግን የትንሽ ትልቅ ለሌሎች ለምንድነው አሪያ ማንሆነው ልክ በእኛም ሀገር ጦርነት አለ ግን በአለምም አለ አደጉ በሚታያቸው ሀገራት አሁን የራሻ ዩክሬን ብለሽ አስበሽ አደጉም የተሻሉ ናቸው የበለጸጉ ናቸው የሚታያቸው ሀገራትም ጦርነት ውስጥ የገቡበት ሁኔታ ነውና ያንን ፓራራሊ ነው የምታዩ ማለት ነውና ለምን ሆነ ያው ይገባሻል አሁን ባለን ፕሮግራም ወደ ውስጥ ባንገባ የውጭ ኃይሉ ምንድነው የሚፈልገው ኢትዮጵያን ምን እንድትሆን ነው የሚፈልገው ለምን ኢትዮጵያን ያዳክማታል ሁሉም እንደ አንድ ቤተሰብ ነን ብለን እንኖራለን ስልሽ በቃ በአንድ ቤተሰብ ውስጥ እናት አለ አባት አለ ያው ልጆች አሉ እና አባት ምንድነው ኃላፊነቱ እናት ምንድነው ኃላፊነቱ እና በአለምም ስትኖሪ ኢትዮጵያ ያለችበት የተፈጠረችበት የራሷ የሆነ ኃላፊነት አለባት ማለት ነው እና ያንን አልተረዳንላት ቁጭ ብለን ግን አስበን እንዲህ ሆነ ነው እኮ እንዲህ ስለሆነን ነው ምናልባት ጦር ሜዳ ላይ በቃ ልግደልሽ ልግደኝ የሚል ስሜት ሊኖር ይችላል ግን መተን ሰከን ብለን ልዩነታችንንም አቻችለን በሚያስማማን ነገር ላይ ያው መቀጠል እንችላለን ነው ዋናው አላማው የምክክር ኮሚሽን ስለዚህ መዋጋት እንችላለን ማለት ምክክርን መግፋት አለብን ማለት አይደለም ሁሉም እንደ ራሱ ነው ያም የሚያስፈልግበት ሁኔታ አለ አንድ ልጅ ሲያጠፋ አሁን ቀለል አድርገን ስናየው በእኛ ባህል ነው አትቅጡ ነው ምንለው እዚህ ጋር እሱን በጣም ለማስተዋወቅ አይደለም ግን መግረፍ መቅጣት ሊሆን ይችላል ያው ፊዚካል ነገር አለበት ማለት ነው ሌላው ደግሞ በመከር ቢሆን ይመረጣል ሳይኮሎጂካል በቃ መለካከቱን የሚለውን ነገር ግን ስቀጣው ለምንድነው መቀጣክ የሚለውን ነገርም ማስረዳት ቂም በኋላ ቂም እንዳይሆንብኝ ማስረዳት ይተበቀብኛል ማለት ነው ስለዚህ በእኛ አገር እየተከናወኑ ያሉት ወይም የነበሩት ጦርነቶች የተለያየ ስም ስንሰጥ ነበር አይደለ የህልናን ለማስከበር ወይም የጀስቲስ የፍትህ ጦርነቶች ናቸው መሆን ነበረበት ብዙ ሰው ባይሆን ብሎ ያስባል ግን ያው አልፈነዋል ያ እንደምናይበት መንገድ ነው ሁሉም እንደየራሱ አንድ ነገር መውሰድ ይችላል ትርጉም እንደሰጠው ማለት ነው ግን የሚያስማማው ነገር መሆን ያለበት ፋክቱን ብለሽ ስታስቢ ከዛ አንጻር ሊታይ ይችላል ስለዚህ አንድ የመፍቴ አካል ሊሆን ይችላል በዚህ ጋር ምክክርም ደግሞ እንደዛው ይመጣል ማለት ነው ከመፍቴ ይልቅ ችግሮች ላይ ምናተኩር ማህበረሰብ ሆነናል የሚሉ ሰዎች አሉ ለዚህ ደግሞ ምክንያቱ የብዙሃን መገናኛዎች በመዛኙ የሚፈጠሩ ችግሮችም ስለሚገልጹ ወይም ስለሚያወሩ ነው ይላሉ። ሌሎች ደግሞ ይሄ እውነታ ነው ከዚህ ማፈግፈግ መራቅ አይቻልም የሚሏል። እንደዛ አይነት ማህበረሰብ ሆነናል በሱ ላይ ከተስማሙልኝ ይሄ መሆኑ ምክክሩ ላይ የሚያሳድረው ተጽዕኖ ይኖራል። አው ምንድነው ከአውንታዊ ይልቅ አሉታዊ ላይ አንዳንድ የሰው ባህሪ ሊሆን ይችላል። አንቺ የሆነ ታማሚ ስትሆኚ ዝም ብለሽ ቀንም ለሊትም ምታደምጪው ህመምሽን ነው። ግን የኛ ሙያ የእውነት የምክክር ሙያ ሚረዳሽ ግን ጥሩ ነው ህመምሽን ሰማሻለሁ አዳምጥሻለሁ ግን ደግሞ ምን ጥሩ ነገር አለሽ ምን ቅን ነገር አለሽ እንዴት አርገሽ ያንን ህመም ታሸንፊዋለሽ። ስለዚህ 90 እና 10% ነው ብዙ ጊዜ ለአሉታዊ ተጽኖች ወይም ኔጌቲቭ ኢነርጂ
እንዳትነሽ የሚያረጋግሽ እንዳትታከም የሚያረጋግሽ ነገር ላይ የማተኮር የሰው ባህሪ ነው የሚለው ነገር ሊያስማማን ይችላል። አንዳንዴ ደግሞ ካለንበት ሁኔታ ቅን እንዳንሆን የሚያረጋጉን ነገር አለ። ቅን ፖዚቲቭ ሆነሽ መስራያቸው ነገሮች ሁሉም ላይ ካልሆነ አንቺንም የበለጠ የሚጎዳሽ ሁኔታ ይኖራል ማለት ነውና ልክ በዛ የመነካት ነገር ሊኖር ይችላል ማለት። ስለዚህ አመለካከትሽን አንደንዴ ሳትወጂ በግድሽ ሊለውጥሽ ይችላል። ስለዚህ ከዚህ አንጻር ግን አንቺ ጠንካራ ሆነሽ ትንሽም ላይትን ብትሆን ብርሃኗን በጣም መጨመር መቻል አለብኝ ብለሽ የምትነሺ ሲሆን ግን አመለካከትሽም ኢነርጂሽም ይለወጣል ማለት ነው። እና ብዙ ጊዜ በእኛ ሙያ በቃ አሉታዊ የሆነውን ወደ አውንታዊ መለወጥ አስተሳሰብ ላይ በተለይ ከሰነድ ባለሙያ አንጻር አስተሳሰብ ላይ የምትሰጪው ትርጉም ላይ ቅንን ማሰብ ፖዚቲቭን ማሰብ ዛሬ ህመሜን ሳዳመጥ ተኝቼ ልዋል ካልሽ እኔ ያው መርጠሻል ነው ምልሽ። በቃ ቱ ያለሽ ትተኛለሽ ቀን ተቀን ተጽኖም ያሳድርብሻል ማለት ነው። አይ ላሸንፈው ልነሳ ከመተኛ ለምን ቤት ውስጥ ስራ አልሰራ ይሄን ለምን አላደርክም ስትይ ደግሞ ኢነርጂሽን በዛው እየጨመረ ነው የሚሄደው ማለት ነውና እንደሰው እንደዛ አይነት ቻሌንጆች በጣም ይፈጥሩብሻል። ከዛ እነዚህን ደግሞ አውቀሽ የሚሆን ሳታውቂ ከሌላው ማህበረሰብ ምትማሪያቸው ናቸው። በተለይ ሚዲያው ደግሞ ከፍተኛ አስተዋጽኦ ያደርግብሻልና ብዙ ቅን የሚነገሩ ነገሮች ኮምፔር ብታረጊ ሰው የሚያየው የሚመለከተው ሞር ወደ ኔጌቲቭ የሚለው ነገር ነው። ከረር የሚያረጋውን ድምጽ ሊሆን ይችላል በቃ ያንን ይፈልጋል ማለት ነው። በርግጥ ያ ስሜቱ ነው ስሜቱን ይነካለታል ግን የሚፈጥርብሽ ውጅምብር አለ። ልክ ኡነታውን ሳታቂው ሚዲያ ላይ ቅጭብ ብላ ነው የምትቀርበው ከ100% የተወሰነችው ነች እንጂ በጀርባው ምን እየተካሄደ ነው የሚለውን በፍጹም ልታቂ አትችይም። በዛ በስክሪን መስኮት የምትቀርብ ነገር ነሽ ማለት ነውና ልክ ቴክኖሎጂው ያደገ ጥሩ ነገር ያቀርበልሽ እንደሆነ ሁሉ በዛው ልክ ደግሞ በጣም ጉዳት አለው ማለት ነውና በዚህ በፌስቡክም በሶሻል ሚዲያ አገር እስከ መፍረስ ይደርሳል ማለት ነው። እና እኛም የዛ ተጽኖ አለብን። ስለዚህ ምናቸው መረጃ ወደ አይምሯችን በተለይ ምናስገባቸው መረጃ ማስተካከል ይኖርብናል ማለት ነው። ሁሉ ጊዜ ያው እንደዛ ኔጌቲቭን ወይም ሆት የሆነውን ነገር እንደሰው ተፈልጊዋለሽ በዛ መጠመድ ይኖራል። እና በአብዛኛው ማህበረሰብ እንደዛ ነው ማለት ነው። ግን ወደ ትምህርት ቤት ስትመጪ ራስን ማሳደግ የሚሉ ክህሎቶችን መጽሐፍትን ስታነቢ ከ90% አስተሳሰብ ወጥተሽ ወደ 10% መቀላቀል አለብሽ። አንዳንዴ 1% ይሰጡታል ማለት ነው። ይሄ ቅን ልቦና የምትዩ ነገር ማለት ነውና ስለዚህ ያንን እያሰፋ ነው ይሄኛውን ደግሞ እያጠበብን አይቀርም ይሄኛው ማለት ነው። እንደ የሰው ባህሪ ስትይ የሚፈልገው ነገር ምንድነው? ሰው እውነት በተፈጥሮ ደግ ነው ወይስ ክፉ ነው? አንዳንዱ ክፉ ነው ይላል ክፋት አለ ይላል አንዳንድ ቲዮሪ በሳይኮሎጂ። አንዳንዱ ደግሞ አይ ደግ ነው ምናልባት ክፉ የሚያደርገው ደግሞ የኖረበት ያደገበት ማህበረሰብ ነው። ስለዚህ ተጽኖ አለብሽ ማለት ነው። ልክ የእናት ያባትሽ አመለካከት አንቺ ላይ ይኖራል፣ የአካባቢሽ አመለካከት አንቺ ላይ ይኖራል። ስለዚህ ጥሩ አመለካከቶች እየወረዱ ካልሄዱ ጀነሬሽኑ በዛው በቀላሉ የመጠመድ ሁኔታ አለ ማለት ነውና ይሄ ዝም ብለሽ ነባራዊ ሁኔታ ምን ይመስላል፣ ትምህርት ቤቶች ምን ያህል ጠንክረው ሰርተዋል። በተለይ በጣም መጨነቅ ያለብን ለትውልዱ ነው ማለት ነው፣ ለሚመጣው ትውልድ ነው ማለት ነውና ቅን አሳቢ እንዲሆን ከማድረግ አንጻር ስራዎች መሰራት አለባቸው ብዬ አስባለሁ ማለት ነው። እና የሰው ባህሪ ነው የመጣንበት ነው። ከመፍትሄ ይልቅ ችግርን ግን እናድምጠው። ለሁሉም መልስ አለው። ደስ የሚልሽ አሁንም ወደ ሙያ ተመልሼ ከስነ ልቦና ወይም ከምክክር ሙያ አንጻር ሳየው ለሁሉም መልስ አለው። ችግርንም መስማትሽ ማዳመጥሽ እንድትረጂ ያረግሻል። ቀጣይ ጥያቄ እንደው ምሱ ላይ ነበር። አንድ ሰው ሳናግር ባለፈው እንደው ከአዲስ ከከተማ ውጭ ያለ ሰው ነው እና ለምክክሩ ምን ያህል የተዘጋጃችሁ ነው መረጃ አላችሁ ወይ ምናምን አልኩት እና አዎ ብዙ አይደለም ግን እንደው ስንነጋገር ባለፈው በደንብ የኛን አካባቢ ችግር መናገር የሚችል ሰዎች ለጉባኤ ተሳታፊ ማለት ነው ማስመረጥ አለብን በደንብ ቁስላችንን የሚናገሩልን አሉና
መነጋገር መመካከር የሚባለው ነገር ደግሞ እንግዲህ እርሱ ያርሙኛል መናገር ብቻ ነው ወይ የማዳመጥ ችሎታን የማይጠይቅም ወይ የኔን ችግር ብቻ ተናግሬ መሄድና ወይስ ከርሶ በኩል የሚነሳውንም ችግር የማዳመጥ ችሎታ ያላቸውን ሰዎች ላይ ነው ማተኮር ያለብን ምክክር ከሆነ ማለት ነው ምናልባት ከዚህ አንጻር ደግሞ ኮሚሽኑንም መደገፍ ሙያዊ ኃላፊነትም ጭምር ሊኖርባችሁ ስለሚችል አዎ ልክ እዚህ ጋር አሁን ቀደም ካነሳ ነው ሐሳብ ጋር ብናያይዘው ችግርን እውነት ማዳመጥ የሚለው ነገር ስሰሚው ከዛ የመፍቴ መጨረሻው መፍቴ ነው የሚሆነው ራሱ ችግርን ማወቅ በቃ ችግሬ ምንድነው የሚለውን ሰው እኮ አንድ ሰው ካወቀ ራሱ ለመፍቴው በጣም ቅርብ ይሆናል ማለት ነው ወደ ህክምና ሄደሽ ትመረመሪያለሽ ማለት ነው አይደለ ወይ ኩላሊት ወይ ስኳር እንዴ እንዳለብሽ ማወቅሽ ለምስቶቹ መዳኒት በጣም ቅርብ ነሽ ማለት ነው ከዛ በኋላ የራስሽ ምርጫዎች ነው የሚሆኑት ማለት ነውና እንደ ሀገራዊ ምክክር ኮሚሽንም አሁን እንዴት እንደሞ ያም እንዴት እየተከታተላችሁት ነው እንደ ህዝብ ተወካዮችም እንዴት እየተከታተላችሁት ነው ስትይን ያው ሪፖርቶችን እናዳምጣለን ማለት ነውና የሀገራዊ ምክክር ኮሚሽኑ ሂደት ለነሱ የተተወ ነው በነሱ ጣልቃ አትገቢ ምንም መቆጣጠር የመጠየቅ መብት አለን ኃላፊነቱ በሙሉ ለኛ ነውና እንዴት ሆናችሁ የሚለውም ነገር አለና አሁን ልክ እንደ ጥናት እንደ መስራት ላይ ናቸው ሪሰርች እንደ መስራት ላይ ናቸው ለዚህ ብቁ የሚሆኑትን ሰዎች የመምረጥ ራሱ ያው ከማበረሰቡ ማለት ነውና ግን ያም ሂደት አንዳንዴ መፍትሄውን መጨረሻ ላይ አይደለም ተጠብቂው እዛው ስር መደመጥ መቻል ማድመጥ መቻል የሚሉት ነገሮች ይንጸባረቃሉ ማለት ነው እና ነልባት ጥያቄሽ ከዚህ አንጻር ነው የለዩ ነው ተሳታፊው ደመለየት የየገቡ ናቸው ተባራይ ጉዳዮች ላይና ሲመረጥ ግን ተናጋሪ ብቻ ሳይሆን ማህበረሰቡ መምረጥ ያለበት ኮሚሽኑም ደግሞ አስፈጻሚ አይደለ ያንን ሂደት እንደሚያስፈጽም አካል ማበረታታት ያለበት ተናጋሪዎች ብቻ እንዲመጡ ሳይሆን አዳማጮችም የሌላውን ማህበረሰብም ችግር የኔ ማህበረሰብ የዛኛው ማህበረሰብ ላይ ያደረሰውንም ችግርና ክፍተት ማድመጥ ያላቸውን ጠንካራ ግንኙነትም ማወቅ እዛ ላይ ማጠንከር የሚችል እንዲሆን ከዚህ አንጻር እንዲህ አይነት ሙያዊ ድጋፎች መሰጠት ሲለባቸው ወይ ነው እዛው ነገሮችን እንግዲህ የመፍቴንም አካል ሆኖ መምጣት ከተቻለ ያ ትልቅ ስራ ነው ማለት ነው ግን አሁን እንደሚገባኝ ያው አጀንዳ መሰብሰብ ነው አሁን እንደ ሪሰርች እንደ ምርምርም ስራ የሚታይ ስለሆነ የቱጋ ነው ግን እዛው እየገደልሽው የመፍቴውንም አካል ከማበረሰቡ ይወክለኛል ከሚሉት የሃይማኖት አባቶች አሉ ወይም በባህል ትልቅ የምንላቸው አሉ ግን ወይም ማንኛውም ማበረሰብ በቃ እዛ ጋር ሴቷ ትሆናለች አካል ጉዳተኛ ትሆናለች ስለዚህ አካባቢ በተለይ በገጠር በተለይ ዳርዳር የምንለውን ምንድነው የሚሰማቸው ምንድነው የሚፈልጉት አሁን እዚህ ጋር እንደ ማህበረሰብ የኢኮኖሚ ችግርን ብቻ ሳይሆን አገራዊ ምክክር ኮሚሽኑ የተቋቋመው ምንድነው የሚጠይቃቸውንም ጥያቄ በዛ መተካት መቻል አለበት ማለት ነው ለክኛውን የህዝብ ድምጽ ንስማ ብለን سنወርድ አንዳንዴ ህዝቡ የራሱን ችግር ነው የሚነግርሽ ማለት ነው እኛ ግን ለማህበረሰብ ነው ዛጋም ይመጡ ተመርጠው የአካባቢውን ችግር ያንጸባርቃሉ ነው ግን ፐርሰናል ነገርም ተሰሚያልሽ ያንን መገደብ መቻል አለብሽ ማለት ነው ምክንያቱም ለሁሉም ለእያንዳንዱ ጥያቄ መልስ መስጠት ስለማትጪ ኢን ሚሊየን እና አይደል ከመቶ እና የዛን ሁሉ ያው ትርታ ማድመጣት እቺ አሰራሩም ጊዜውም ጉልበቱም አይፈቅድልሽም ማለት ነውና ለዛ ያማከለ ያን አካባቢ የማህበረሰብ ሁኔታ ያንጸባርቃል የሚል ሰዎች የግድ መያዝ መቻል አለብሽ ማለት ነው ግን ለዛም ሲቀርቡ እዚህ ጋር ማገራይ ምክክር ኮሚሽን ጋር የሚወከሉ ሰዎች ዞሮ ዞሮ ቱ ዌይ ነው የሚሆነው ማለት ነው አሁን የኛ ሙያ ምክር አትዩ ምክክር የሚለው ነገር ያንን ይገልጻል በሚል ነው ማለት ነው በጣም ኃላፊነት የምትሰጫቸው ለነሱ ነው ታሽላሉት ነው ያንን ድምጽ ያሰማሉ ለምትዩ ነውና ኮሚሽነሩም ይሁኑ ወይም ይሄንን ያስፈጽሙልኛል ብሎ የሚቀጥራቸው ማባላት ቢሆኑም ሞር አድማጭ ነው የሚሆኑት ማለት ነው የነዛ ሰው ትርታቸው ምን ይላል እንደገና ደግሞ ገደብ ይኖራል ማለት ነው በአገራዊ ምክክር ኮሚሽን ደረጃ የሚሰራ ምንድነው ችግራችን ለምንድነው ማንግባባው ምንድነው መሆን ያለብን እንዴት እንቀጥል በተለይ ደግሞ ኢትዮጵያን የሚመስለኝ በራሴ በግሌ ኢትዮጵያን ከማዳን አንጻር
ያት እንደ ትልቅ ነገር ስለሚታይ ማለት ነውና ለክ ኢትዮጵያን ማዳን ስቲ በብዙ ነገር በቀ የተሻለች ምቹ የሆነች የሚለውንም ነገር ይጨምራል ማለት ነው ወይ ኢኮኖሚው መብላት መጠጣት በትንሹም ቢሆን ቤዚክንም አሟልተንም ቢሆን ስካውን የመጣንበት ነው እየኖርን ነው እየተዋለድን ነው እየተባዛን ነው ስለዚህ ለክ ይሄን እንዴት እናስቀጥል በዚህ ውስጥ ደግሞ ልዩነቶች አሉ ልዩነት የምትዩ ምንድነው በጣም ይፈትናት ኢትዮጵያ ስቲ በቃ ልዩነት መኖር በሃይማኖት በብሔር በቋንቋ ብዙ ቋንቋ የሚነገርባት ያ እንግዲህ ተፈጥሮ ነው ማለት ነው ተፈጥሮ ነው ከሆነ ሀገር ኢትዮጵያ ትለያለች ለምን እንደዚህ ተፈጠረች ለምን እንደዚህ ሆነች አላማዋ ምንድነው የሚለው ነገር መረዳት ያስፈልጋል ማለት ነውና እንዳለኝ መረጃ ወይም ከኮሚሽኑ የሚሰጠውን ድምጽም ስሰማ ዳርዳር ያሉት እስቲ እንስማቸው ብዙ ጊዜ የፖለቲካል ውሳኔ ከመሃል ሊሄድ ይችላል ከተማረው ኃይል ሊሄድ ይችላል ግን እዛ ጋር ያሉትን እስቲ እንስማቸው ነው እስቲ እንስማቸው እየረበሹም አይመስለኝም የፈጠጠጡም አይመስለኝም ሄደሽም ስትጠይቂያቸው ስለ አንዳንድ ነገሮች ላያቁ ይችላሉ ቅድም አሁን የሚያባብሰው ይሄ ኔጌቲቭን ስንል ሚዲያ ነው አይደለ ስንቶቻችን ነን ሞባይል ስልክ ያለን የተሻለ ነው ማለት ነው ለሚዲያ ቅርብ የሆነ ነው ስንቶቻችን ነን ምን ያህል ፐርሰንትስ ነው ከዛ ውስጥ የሚከታተለው ብለን ስናስብ ስለ አብዛኛው ህዝብ እየሰራን ያወራን አይደለም ማለት ነውና አንድ ተስፋ እናረግበት ይሄ ምክክር ኮሚሽን የተረሱ የሚመስሉ ግን በጣም አስፈላጊ ዳርዳር የሚኖሩ ህዝቦች ታውስ የሚኖሩ ህዝቦች ገና ራቁታቸውን የሚሄዱ ህዝቦች ሊሆኑ ይችላሉ ያ በቃ የኢትዮጵያ ተፈጥሮዋ ነው ኢትዮጵያ ውስጥ ሆነሽ የድሮንም ታያለሽ ዘመንኛውንም ታያለሽ ማለት ነው ሌተስ ቴክኖሎጂ የሚለውንም ትነካለሽ ታያለሽ ወደ ጥንቴ ልመለስ ብለሽ ደግሞ ወጣ ካልሽ ደግሞ ያንን ታየዋለሽ ማለት ነውና ራሱ እንደ ኮሚሽነር ወይም ለዛ መስራት ማለት ወነት ኢትዮጵያዊነት ምንድነው የሚለው ነገር እነሱ ተምረው ነው የሚመጡት ውሳኔ የሚሰጡት እነሱ ናቸው አሃ ይሄ ኢትዮጵያ እንደዚህ ህዝቡ እንዲህ ነው እንዲህ ይፈልጋል ብለው ወደ ላይ ይዘው መተው አይደል ከታች ወደ ላይ አይደለ ጫና መፍጠር ይችላሉ መንግስት ላይም ይሁን ማህል ላይ ያለው ይሁን እንዲህ ነው መሆን ያለበትና ይሄን ነው በጉጉት ሰው እንደ ተስፋ አድርጎ የሚጠብቀው እነሱ ምንም ረጅም ጊዜ ቢወስድም ስራው ቀላል እንዳልሆነ ገነዘባሉ ማለት ነው። ክብራትና ክብራን ንምከር ነው እየተከታተላችሁ ያላችሁት ከኛ ጋር ስላላችሁና መሰግናችኋለን። ዛሬ እንግዲህ እንደ ህዝብ የተዘጋጀ ለምክክር የተዘጋጀ ስነ ልቦና እንዲኖረን ምን ብናደርግ ይበጃል የሚለውን ጥቅል ሐሳብ ይዘን በውስጥ የተለያዩ ሐሳቦችን ለማንሳት እየሞከርን እንገኛለን። ጥያቄዎችን እየመለሱልኝ እዚህ ስቱዲዮ ያሉት ደግሞ ዶክተር ትዕግስት ውህብ ናቸው። የህዝብ ተወካዮች ምክር ቤት አባል ናቸው። በአዲስ አበባ ዩኒቨርሲቲ የምክክር ሙያን በመምህርትነት ያገለግላሉ። የኢትዮጵያ ካውንስሊንግ ማህበርን መስራችና ዳይሬክተር ወይም ፕሬዝዳንት ናቸው። ይቅርታ ከኛ ጋር እንድትሆኑ አሁንም አያክብሮት ግብዣችን ነው። አንድን ህዝብ ለጦርነት ማነሳሳት ሲፈልግ ቀላል ነው። የሚታወቁ ቴክኒኮች አሉ። በብዙሃን መገናኛ ረጥራይ ድሮን በሙዚቃነት እየለቀቁ የሚባሉት ነገሮች ይታወቃሉ። አንድን ህዝብ ደግሞ አሁን እንዳለንበት ወቅት ምክክርን በደንብ በንቃት እንዲሳተፍበት ከሙያ አንጻር ልናበረታታ ልንደግፍ ልንገፋ ምን ይችላልበት መንገድ አለ ዶክተር? አዎ ይኖራል። ግን ምንድነው የምክክር ባለሙያዎች ስንል በእኛ ጋር ያው ገና አናሳ ናቸው። አሁን ማህበር ተቋቁሟል ስንል ገና 2014 ላይ ተቋቋመ ማህበር ነው ማለት ነውና ያስፈልጋል። ጊዜው ነው ወቅቱ ነው። የሚሰጠው ለማህበረሰቡ የሚያደርገው አስተዋጽኦ በጣም ከፍተኛ ነው። በትምህርት ቤት ደረጃዎች ሊሆን ይችላል። ግን አሁን ባለን ኢቫሉዌሽን ወይም አሰስመንት የሆነ ከተማ ላይ ነው እንጂ ወደ ገጠሩ ስንሄድ ገና የሆነበት ሁኔታ አለ። ልክ አሁን በገጠር እንደዚህ አይነት ባለሙያዎች በደንብ ኖሮ ቢሆን ኖሮ ይሄንን አገራዊ ምክክር ኮሚሽን ሊያፋጥኑት ይችላሉ ማለት ነው። ግን ከዛ ማህበረሰብ ሁሉ ጊዜ ዳታ የሚሰበስብልኝ እንዲስጥ የተሻለ የነቃ የሚለውም ነገር አለ።
ያው ባላንስ መደረግ አለበት ግን ቀድመን እንዳልኩት ወንድም ይሁን ሴት ያው ገበሬ ያልተማረ ምንም የምትዩ ግን የሚናገረው ነገር አለው ማለት ነው አብዛኛው ማህበረሰብ ደግሞ እንደዛ ስለሆነ ያንን ነገር ላዋራክ እናውራ እንመካከር ስትዩ በደስታ የሚል ነው ያለው ማለት ነውና ቀድም እንዳልኩት ያው ይሄን ሙያ ስንሰራ ነባራው ሁኔታ ምን ይመስላል? አገራችን ምን ትመስላለች? ምን መቀብት አብታላት? እኔ ኦራተር ነኝ ማለት ኦራተር አንዳንዴ ውሳኔ ወስደሽ ለምሳሌ ከመጻፍ አንጻር ወይም ታሪክም የተላለፈልን አፈ ታሪክ ነው የሚባለው በአፈ ታሪክ ነው ግን ያ ወስነው በብራናም ቢሆን ያ ጽፈው አስቀምጠውልን ይሄዷል አባቶቻችን እና እሱ ያው እንደ ምን ኮራበት ነው ማለት ነው መጎሻሸምም የኛ ባህል ብቻ ሳይሆን እንደዚህ ናቲቭ ያው በአሜሪካ ነገር ኔቲቭ ማህበረሰብ አሁን የምትዩ ከሚኖረው ከተለያየ አካባቢ የመጣ ነው ማለት ነው ግን ኦሪጂናል አሉ ዘይ ነበሩ እና የመመሳሰል ባህሪ አለን ኔቲቭ ናቸው ግን ሲስተሙ ብዙም ያላማከላቸው ግን ድምጽ ያሰማሉ ልጆቻቸው ከተማሩ በኋላ ስለነሱ ሲላሉ ስለና ስለአባቶቻችን ይላሉ በጣም ባለሙያዎች ናቸው በእጅ ስራ ነው የሚተዳደሩት ለዚህ ራሳቸውን ለይተው ስትሄጂ የእጅ ስራቸውን ያቀርቡልሻል ያ ምን ማለት ነው ስትይ በጣም ሪች እንደሆኑ ጥበብን ትማሪያለሽ ማለት ነው ስለዚህ ወደኛ ሀገርም ስትመጪ ያ ጥበብ በጣም አለ በእጅ ምን ሰራቸው ነገሮች አሉ ላዋራክ እንመካከር ስትዩ እንዴታ እሺ እንንምከር እሺ እንነጋገር አፍ ላይ ነው ብዙ ነገር ያለው ለከተማም እንደዚህ ሎካል ድሪንኮች የሚጠጡበት ጠላ ቤት የሚጂ ጠጭ ቤት የሚጂ ሰው ይወያያል እንዳ ኢንተለጀንስም ይሰራል አሁን ከአፋር ካልቸር ስታስቢ አንዱ ጋር ሆኖ አንዱ ጋር ይሰራል ማለት ነውና ምን መቅአብታላት ከዚህ አንጻር ከመነጋገር ችግሮችን በባለዊ ዘዴ የመፍታት ለካ አንድ ሰው ሲያመው ችግር ሲገጥመው ወዴት ነው የሚሄደው ወደ ባህላዊ ህክምና ነው በሁለቱም ማለት ነው ህክምናም እንደ ሐኪም የባህል መድኃኒት ለመነጋገርም ሲፈልግ የሆነ ነገርም እንድተነበይለትም ሲፈልግ ያምንሻል ማለት ነው ያን የባህላዊ ሐኪም የሚለው ነገር ያምናል ማለት ነው እና ይሄ ሁሉ ሆኖ ያለ ከይቅርታ ጋር ለምንድን ነው ችግር መፍቻችን ጦርነት ብቻ ነው ብለን እናስበው ያም አንዱ ነው ብለን አልቀደምም አጽኖት መስጠት ያለብንና ከመክክር ጋር ደግሞ የሚገናኝ የበለጠ ብዙ ፐርሰንት ሚስ ምክንያቱም በሌላ ሀገር ምንድነው የብቸኝነት ስሜት ቅርብ ነው ለብቸኝነት ስሜት የምትወኙና ሲሰማሽ ባለሙያ ጋር ነው የምትሄጂው እኛ ጋር ግን የብቸኝነት ስሜት ሲሰማሽ ጓደኛሽን ነው ወይም ጎረቤትሽን ቡና እየተጠጣ እንደዛ እየተወራ ሚስጥር ምትያትን ነገር ታወራለሽ አሁን በእኛ ሙያ አንድ እንደ ስነ ምግባር ምናየው ሚስጥር መጠበቅ ነው ማለት ነው ግን ሚስጥሬን ተጠብቅልኝ አለች ምትሏን ሴት ወይም ወንድ ለሴትም ሊሆን ይችላል ይዞታ ልዩነት የለውም እንደዛ ታዘጋጃለሽ ማለት ነውና ከቅርብነን ያለንን ነገር ነው እኔ እንደውም እማየው ስለ ምክክር ሙያ ሲነሳ የነበረኝ እኛ ባህል የነውረ ነው እስቲ እንሰማማ እስቲ እንደማመጥ አየነው አሁን ጦርነትም እዚህ ጋር ስለተነሳ አየነው የድሮን ሰማን በታሪክ በአፈን ታሪክ ስለዚህ እውነታዎችም አሉት ውሸትም አለበት ተብሎ ይታመናል ማለት ነው እሱን ለሂስቶሪያን እንተው አሁን እኛ ያው በተሰጠን ልክ በዚህ ስናወራ ስለዚህ ያለን ነገር ነው እንነጋገር እንደማመጥ ጦርነትም እኮ አየ ነው ስለ ዘመናችን ነው የምናወራው ጦርነትን አየ ነው ጦርነት ይቆማል ጦርነት ከቆመ በኋላ መልሶ ደግሞ ያ ይመጣል ማለት ነው
እነዚህ ምክክር ሂደቶች ከጦርነትም በፊት ይኖራሉ። አይ አላዋጣም አልስማማም ሲሉ ወደዛ ይገባሉ። በኋላ ደግሞ እንደ መፍትሄ አካል ሆኖ የሚመጣው ዞሮ ዞሮ በጠረጴዛ ዙሪያ መወያየት ነው ማለት ነውና በእኛ ባንቺና በኔ ጀነሬሽን ከኤርትራ ጋር የነበረን ጦርነት እናስታውሳለን። ከዛ 20 አመት የነበረውን ነገር እናስታውሳለን። ዞሮ ዞሮ ለመፍትሄ ነው የሮጥ ነው። ያም ደግሞ ንግግርን ይጀምራል። ባሁንም ጦርነት እንደዛ ነው። ለመፍትሄ ነው መሆን ያለበት ይሆናል። ምን ትፈልጋላችሁ ነው እንደ ህዝብ ምንድነው ምን ፈልገው ምን መሆን አለበት እንጠይቅ። ሌላ ሁሉም የምናያቸው ነገሮች አንዳንዴ ምንድነው ሁሉ እኔ ልክ ነኝ የሚል ወይም እኔ በላይ ነኝ የሚል ስሜቶች ይኖራሉ። ልክ ከፊሎሶፊ አንጻር በተለይ በዚህ ሙያ የሚታወቁ ዶክተር ዳኛቸውን ስራዎችን ሳይ ምናልባት እዚህ ጋር ባያይዘው ደስ የሚለኝ ኢትዮጵያን የበላይነት ስሜት አላቸው። በአክሱም ሊገለጽ ይችላል። ኢትዮጵያውያን ደግሞ ዝቄ ማለትም ትህትናም አላቸው። ስለዚህ ላሊበላ ስራዎችን ስታይ ያን ነው ማለት ነው። እና አሁንም ደጋግመን አንጽሆት መስጠት ያለብን ምንኖርባት ሀገር ማነች? ምንድነች? ለምን ተፈጠረች? ወይም እኔ ለምን መጣሁ? እኔ በቃ እኔነቴን ወደ የራሳችን ራሱ ጠይቀን እኔ ያለሁት ለምንድን ነው? ስለዚህ ከኢትዮጵያን በላይ ደግሞ ምትማሪበት ቦታ ላይኖር ይችላል ማለት ነው። የድሮ ስለ አባቶች ስለ እናቶቻችን በተለይ ትዳርን ረጅም አመት የሚያስቀጥሉት እኮ ችለው ነው፣ እሺ ብለው አዳምጠው ነው። ስለዚህ የአባትም ሮል አለ የእናትም ሮል አለ ማለት ነው። ስለዚህ ልክ ዓለም የምዕራቡ ዓለም ከሚያወራበት ሴትነት በተለየ የኢትዮጵያን ሴቶች ልዩ የሆነ ባህሪ ያላቸው ማለት ነው። እሺ አንተ ካልክ የሚልን ትሰሚያለሽ ማለት ነው። እና በዚህ አንግል ብናየው የሚለው ነገር ነው። ልክ ጦርነቱም እንዳለ ሆኖ ይሄም ያለንበት ነው። ኑ ቡና እናፍላ፣ እንደማመጥ። ምንድን ነው ስትይ ብዙ ነገር ተምረሽ ነው የምትሄጂው። እኔ ችግራቸውን ላዳምጥ ብዬ ቢሄድ በእርግጠኝነት ቅድም ያልሽው ነው፣ እነሱም ተምረሽ የምትሄጅበት ነው ማለት ነው። እንዴት ነው ላደምጣቸውም ሄጄ ተሰምተሽ ለመምጣት ብቻ አይደለም። በእርግጥ በዚህ ሙያ ስትሰሪ የእነሱን ድምፅ ይዘሽ ለመሄድ ነው። ግን በዛው ልክ ደግሞ እንደ ባለሙያ ስቀርብ የበለጠ ተምሬበት ከዛ አመለካከቴን ተለውጬበት ነው የሚሄደው ማለት ነው። ስለዚህ ይሄ ያገኘሁትን እውቀት ምን ያህል ለሌላው እገልጸዋለሁ፣ ሼር አደርገዋለሁ፣ ተደብቆ እንዳይቀር ማለት ነው። ይህም ስለዚህ ካለንበት ሁኔታ ብዙ ነገሮች ይሰራሉ። ለለውጥ የሚሆን ብዙ ሀብት አለን፣ ግን ያችን ሀብታችንን አለማወቅ ይመስለኛል። እኔ ላይ ተደብቆ ሊቀር ይችላል። ቅንነት አንቺ ላይ ተደብቆ ሊሆን ይችላል። የሆነ ቤት ውስጥ ተደብቆ ሊሆን ይችላል። ትምህርት ቤቶች ላይ ተደብቆ ሊሆን ይችላል። እና በዚያ አጋጣሚ ስለ ካውንስሊንግ ሙያ ሳወራ ክፍል ውስጥ የምናወራቸው ነገሮች ቢወጡ እንላለን። ብዙ ጊዜ እዛው ተደብቆ ነው የሚቀሩት። ግን አስርም ተማሪ ሆነ 20 ተማሪ ተለውጦ ይወጣል። ግን እያንዳንዱን በዛ ደረጃ ማድረስ ሊከብድ ይችላል። ግን ሲስተሙ ለእንደዚህ አይነት ሙያዎች እውነት ቦታ ሲሰጥ እንደዚህ አይነት ነገሮችን ይሄ መጀመሪያ ነው። ሀገራዊ ምክክር ምንለው መጀመሪያ ነው። ኢትዮጵያ ውስጥ እንዲህ ነበረ። ውጤቱ ምን ሰማው ነው የሌሎች ሀገር የተሳካለ አይደል ይወደቃል። ይሄ ደግሞ ቢግኒንግ ነው፣ ጅማሮ ነው ገና። ስለዚህ ወደፊት ችግርን የመፍታትን ክህሎት ባህልን ይዞ የሚለው ጀኔሬሽኑ እየተማረ መሄድ አለበት ማለት ነው። ስለዚህ የጦርነት አውድ የምትዩ ነገር አስከፊነቱን በዛው ልክ ከኢኮኖሚም ከበጀትም ከብዙ ነገር ራሱ ድምፅን መስማት አናውራውም እንጂ በእኛም ሀገር የደረሰው ኮንስኩዌንስ ለህዝቦች መፈናቀል፣ ራብ መጨመር ኢኮኖሚውን ምንም ቢሆን ያደቀዋል ማለት ነው። እንዲሁም እንዲሆንሽ ነው አይደለ? ስለዚህ ከዛ አንጻር እያየ ነው ብንሄድ አንዳንድ የኢትዮጵያ አካባቢዎች ድህረ ጦርነት ላይ ናቸው። አንዳንዶቹ አሁንም ያዝ ለቀቅ በሚያደርግ የጦርነት አውድ ውስጥ ናቸው። አንዳንዶቹ ደግሞ ዳግም ወደ ጦርነት ለመግባት በቋፍ ያሉ ክልሎች አሉ። በዚህ አስቸጋሪ ያልተረጋጋ በሆነ አካባቢ ውስጥ ምክክር ይደረጋል ብለው አቋም ይዘው ምክክር የሚያስፈልገው እኮ ለእንዲች አይነት ሀገር ነው ይላሉ።
አንዳንዶች ደግሞ ምንም ቢሆን ምቹ ሁኔታ ይፈልጋል እዚህ እዛ ብሎ ሄዶ ለመነጋገር የሚሉ አሉ። አሁን በገለጽኩት አይነት ጫና ውስጥ ያለው የኢትዮጵያ ህዝብ ምክክር አማራጭ ነው ተመካክሮ መግባባት ካል ነው እንዴት ልቡን ያዘጋጅ ለዚህ ምን አይነት ሙያዊ ድጋፍ ይሄን ብታደርጉ ምክክሩን በተስፋ መጠበቅ ያስችላል ምክክሩን ባወንታዊነት ማስቀጠል ይቻላል የሚሉት ሙያዊ ሐሳብ ነው። አሁን ያለው ሁኔታ ምን ይመስላል ብዬ ሳስበው በርግጥ ያው ጦርነቶች አሉ። ልክ ጦርነት ስቲ ምንድን ነው ጥይት ይዞ መዋጋት ከኑሮ ጋር መዋጋት ኑሮ በራሱ ያው ቻሌንጅ ነው ማለት ነውና ሁሉም ሰው ያው የየራሱን ጥረት ዳይሬክትሊ ምን ዳይሬክትሊ በተለያየ መልኩ እዛ ውስጥ ሊሆን ይችላል። ግን ደሞ ልክ ጦርነት መሳሪያን ይዞ የምትዩ ነገር ለምሳሌ ባንድ አካባቢ ወይም ቦነ ክልል ወይም ቦኑ ቦታዎች የተገደበ ነው ብለን ስናስብ ሌላው ማህበረሰብስ ሚጣላና ሚጣላ ይኖራል። ተጋብተን ተዛምደን ነው ምን ኖረው የተለያዩ ኢትዮጵያ የተለያዩ ልጆች ሊሆኑ ይችላሉ እነዚህ ክልል የምንላቸው ማለት ነው። ስለዚህ በሆነ ሰዓት የሆነው ይጣላል በሆነ ሰዓት የሆነው ይጣላል። አስታራቂ አልጠፋማ አስታራቂ አይጥፋ ነው የሚባለው ሸምጋይ አይጥፋ ነው የሚባለው። ስለዚህ አሁንም ልክ ከሙያም አንጻር ስታዩ ወደ መፍትሄ መቅረብ ነው የምንፈልገውና ልክ መልከታሽ ያ ነው ሌላው ምንድነው የሚሰራው የተረጋጋ ሰላማዊ ቦታ ያሉ አባቶች ወይም ባለሙያዎች ምንድነው ያደረጉ ያሉት ምን መሆን አለበት ይሄን ሀገራዊ ምክክር እንዴት ጻፍ እናድርሰው ግቡ እንዴት ይሳካለት። ስለዚህ በሚያስቸግር ኢንቫይሮንመንት መሄዳችን ሰው ነሽና ማለት ነው። ስለዚህ ለጊዜው የሆነ አካባቢ ተሰራያለሽ ያንን ታዳብሪያለሽ። ስለዚህ በአብዛኛው የኢትዮጵያ ሁኔታ ምን ይመስላል የሚለው ነገር ላይ ልክ በአንጻራዊ ሰላም ያለበትን ቦታ ትፈልጊያለሽ ማለት ነው። በአንጻራዊ የተረጋጋ መነጋገር ምንችልበት መሰብሰብ ምንችልበት ስብሰባ ማካሄድ እንደማለት ነው። መሃል ላይ መቆ የሆነ አዳራሽ ውስጥ እንሰበሰባለን እኔና አንቺም እዚህ መጣን እና በሚዲያ ይሄ ትምህርት ይተላለፍ ተደራሽነቱ ባጭር ጊዜ ከመቅስፈት ለተወሰነ ግሩፕ ይደርሳል ብለን ነው የምናስበው ማለት ነው። ይሄው እየተነጋገርን ነው ይሄው እየተወያየን ነው እሱን እናስፋው ነው። ደሞ የጦርነት ባህሪው መረዳት አለብን። መሳሪያ ይዞ መዋጋት የሚለውን ጦርነት ጎን እያወራን ያለ ነው የሆነ ጊዜ ይቆማል በዚሁ አይቀጥልም። አሁን የውጭ ጦርነት 3 ወር ነው 4 ወር ነው ሱዳን ላይ ሲሰሚ እንዲሆነ ብሎ ብሎ የሆነ መፍትሄ በመሐልም ሌላ ሽምግልና ወይም የሌላ ሀገር ገባበትም አልገባበትም የሆነ ቦታ ላይ እንደሚቆም እስካሁን ከመጣ ነው እንማራለን ማለት ነው። ስለዚህ በአገራችንም የሚከናወኑ ጦርነቶች የሆነ ቦታ ላይ መቆማቸው አይቀርም። ሲቆሙ ግን ምንድነው ለምን ወደዚህ ገባን ድምጽ ነው የሚሰሙት ማለት ነው። ስለዚህ እንዴት እንታረቅ እንዴት እንሂድ እንዴት እናስቀጥል ምንድነው የምንፈልገው የሚሉት ጥያቄዎች ወደ ጠረጴዛ ዙሪያ ይመጣሉ ማለት ነው። አንዳንዴ መመካከር ስንል ሐሳቦችን በተለይ ናሽናል ዳያሎግ የሚለው ነገር ያው ከሙያው ክህሎቶችን ነው የምንጠቀመው እና ነገሮችን አጀንዳዎችን ወደ ጠረጴዛ ማምጣት ማለት ነው። ከዛ ብዙ አጀንዳዎች ሊኖሩ ይችላሉ እሱን መከፋፈል የሚለው ነገር ይሄም ክህሎትን ይጠይቃል። አንዴ ምርምር ስራም ስሰሪ የሚያቀራርበው ነገር አለ ማለት ነው። ከነዛ ነገሮች ደግሞ የትኛው ነው ቅድሚያ መሰጠት ያለበት 1 2 3 4 5 ይያልሽ እነዚህም በስኪል የሚሰሩ ነገሮች ናቸው ማለት ነውና የምክክር ኮሚሽኑን አባላት ወይም ኮሚሽነሮችን ሲመረጡ ካላቸው የትምህርት ዝግጅት ለሀገራቸው ከሚሰጡት ግምት ከልምዳቸው የተውጣጡ ናቸው ማለት ነው። ስለዚህ ውሳኔ የሚሰጡ እነሱ ናቸው ያክሉት አላቸው ተብሎ ነው የሚታሰበው። ግን እታሽ በመውረድ የባለሙያ አጥረቶች አሉብን። እንደገና ደግሞ ብዙም ይሄን ያህል ጥቅም ይሰጣል ተብሎ የሚታወቅ ሙያ አይመስልም ሆኖ ያለ ማለት ነውና እኛ አሁን ማህበር የራሱ ማህበር አቋቁመን የበለጠ ማስተዋወቅ ብለን ስንሰራ
በተለይ በተለይ በትምህርት ቤቶች ላይ ስራችን ዋናው የሚያተኩረው በትምህርት ቤቶች ላይ ነው ማለት ነው። ትምህርት ቤት ያሉትን ስነልቦና ባለሙያዎች በማብቃት ደረጃ በተለይ ከከተማ ይጀምራል፣ ከመሀል ይጀምራል፣ ከአዲስ አበባም ይጀምራል። ልክ ያለንን ያንን ደግሞ ቀስ እያለ ወደ ሌሎች የሚሄዱበት ይህንንም ደግሞ ስናደርግ ሌሎች ሀገሮች እንዴት አደረጉ? ለህብረተሰብ ምላሽ ማን ምን ሰጠ? ልክ የመምህር ሚና ብለሽ እኮ ትልቅ ነው ማለት ነው። አሁን በሀገራዊ ምክክር ኮሚሽን ሊጠቀሙ የሚችሉት እነዚህን ነው ወይ በአግሪካልቸር እንትን ያሉ ወይ መምህራንን ሊሆን ይችላል፣ የሃይማኖት አባቶችን ሊሆን ይችላል። ስለዚህ እነሱን ባቀፈ መልኩ የሚሰሩ ስራዎች ሁሌ ውጤታማነታቸው እኔ ይጨምራል። ምክንያቱም ባለሽ ነው። ስለዚህ እነዚህ ጦርነቱ አውድ ውስጥ ያሉት እነዚህን ሰዎች ተጠቅመው ስለ ምክክሩ ይነገራቸው ነው። አዎ መስራት ይቻላል። በጦርነት ውስጥም እኮ ቢሆን እዚህ ጋር የተዋጋሽ እኮ ማታ ምክክር አለ። ራሱ እንዴት እናስቀጥለው ከዛኛውም ጋር ከምትዋጊው ጋር ሁሉ እኮ በስልክ ታወሪያለሽ። እንደዚህ ይሻላል እንዲህ፣ ያ ተፈጥሯዊ ነው። አሁን ይሄ ስለ ውትድርና ራሱ ሳይንስ ይኖረዋል። አሁን ወደዛ እንገባ ማለት ነው። እዚህ ጋር እየተዋጋሽ በጀርባ እኮ ምክክር ሁሌ ይኖራል፣ መነጋገር ይኖራል። እንደዚህ ተነጋግረው ነው እንደዚህ ተስማምተው ነው የምታያቸው ነገሮች ይታወቃል ማለት ነው። ስለዚህ በግልጽ ግን በጀርባው ምን አለ የሚለውን ነገር ሁሌም ማጤን ይጠበቅብናል ማለት ነው። እንግዲህ በእኔ በኩል የመጨረሻ ጥያቄ ነው ማነሳው፣ የምክክር ሂደቱን ለማሳካት አንድ በጣም በጉልህ መውጣት አለባቸው ብለን ከምናምናቸው አንዱ እንደ ዝግጅት ክፍልም የሙያ ማህበራት ናቸው። በግለሰብ ደረጃ የሚደረጉ ጥረቶች በደንብ አወንታዊነታቸው እንደተጠበቀ ሆኖ በማህበራት የሚመጣው ደግሞ በደንብ አቅምና ጉልህ ሚና ይኖረዋል ብለን እናስባለን። ይህ ምክክር ይሳካል ብለን ነው የምንሰራው። የማይሆንባቸው ከባድ ሁኔታዎች የሚገጥሙባቸው ሁናቴዎች ቢፈጠሩም ግን ተጠያቂነቱ ለእያንዳንዳችን ነው። ለኮሚሽኑ የሚተው አይደለም፣ መንግስት ነው ብሎ ጣት መቀሰር የለም። ለሁላችንም ሁሉን አካታች ተብሎ የተሰጠንን መድረክ በተጠቀምንበትና ባልተጠቀምንበት ልክ እንጠየቅበታለን። ስለዚህ ይህንን ጨምረው የለንም አልተቋቋምንም የሚለውም እንዳለ ሆኖ ግን እንደዚህ እንደ ተቋም ተሰባስቦ እንዲህ አይነት ድጋፎችን በየአካባቢው ሄዶ የመመካከርን አስፈላጊነት እንደ ምክክር ባለሙያነታችሁ የማድረግ ዝግጁነት ሀሳቦች ከኖሮ እሱን ጨምረው ማጠቃለያው ተነባኮ ዶክተር ትግስት። እሺ ምንድነው ባለኝ መረጃ የምክክር ኮሚሽኑ ሂደት ያው የተለያዩ ሲቪክ ማህበራትን ያካትታል የሚል ነው እና ያው የኛ ሙያ ያው ቅርብ ነው ብዬ አስባለሁ። ለመነጋገር ያው የራስ ጥረትም ይጠይቃል። ግን በዛ ደረጃ አባላትን አዘጋጅተናል ልንል አንችልም። ግን የታወቁ የነበሩ ትልቅ አሁን የሳይኮሎጂ ባለሙያ ማህበር ስትይ ራሱ ከሰላሳ አመት እድሜ በላይ ያስቆጠረ ነው ማለት ነው። ስለዚህ ከዛ ጋም ተቀናጅቶ የመስራት ነገር አለ። አወያይ አደራጅ የሚልም ስም ይሰጡታል ማለት ነው። እና እነዛን ልክ ሲስተም ላይ ያለውን በዚህ አቅም ከምንም ነገር ገለልተኛ ሆኖ ነጻ ሆኖ እውነት የህዝብን ድምጽ የልብ ትርታውን ነው የምለው እኔ እንደውም ዲፕ ነው የሚሄደው ማለት ነው። ህዝቡ ምን ይላል ትርታው ትርታዋ ምንድን ነው? ትርታዎች የምንላቸው ነገሮች ምንድን ነው? ያንን የሚያወጣ ነገር እና እስኪል ይፈለጋል። አንዳንዴ ምንድን ነው ያደግንበት የተማርነው ነገር በቃ እንዲህ መሆን አለበት ልንል እንችላለን። ግን ሁል ጊዜ እንዳወያይ እንዳደራጅ ስንሰራ ምንም አላቅም ብዬ ነው መሄድ ያለብኝ ማለት ነው። በቃ ነጻ ኦፕን ወይም ጥሩ ቃል አለ በእንግሊዝኛ ኖት ኖዊንግ ፖዚሽን። እንደዚህ አይነት ክህሎቶች በጣም ያስፈልጋሉ። ይሄ ሙያችን በጣም ያጠብቃል ማለት ነው እና ስነ ምግባሩም ጠንካራ ነው። የስነ ምግባር ሰው መሆን አለብሽ። ልክ ኢትዮጵያዊ ብለሽ ስታስቢ ሞራሊቲ ወይም ልዕልና ያላት። ስለዚህ ልክ ችግር የምትዩ ነገር አሁን ያለንበት ካለን ሞራሊቲ ከስነ ምግባር አንጻር ስለሚታይ ነው። አንዳንድ ነገር አንዳንድ አገር ሲካሄድ ቀላል የሚመስል እኛ ሀገር ግን ይከብዳል ማለት ነው። ምክንያቱም እንዴት ይሄ ነገር በእኛ ሀገር እንዴት ይፈጸማል ብለሽ ስለምትገምች ማለት ነው። እና እሱን ነባራዊ ሁኔታ አቻችለሽ ብታቂ ምንም እንደማያውቅ ኦፕን ሆነሽ ያንን መድረክ ማመቻቸት አለብሽ ማለት ነው። ካለበለዛ ያንቺ ሀሳብ ነው እዛ ላይ የሚቀርበው። ችግርም ፈጠረ የሚባለው ያ ነው።
لاي يعلو بزوك زي ليت يلوشوا عليه نسوا أستاسا بينسوا عملك أكيد يمي بالنا جرال كن ما هبرسابو ميد على يالو مريت لي يالو من دون ميفلقه وديت النهيد لما لو نجر لكن دواي دا الدرج دا أما كريم هونش ست كاربي يعني النجر تتش بيتش تتش بك ليلا لبس لبسش يونا لبس ينورشة ليلا لبس لبسش ويم يونا كوفي ياش بزو كوفي ينورشة زاقار لك بامو ياو بزا بسنا مكبارنو مقرب يالبش مالسنو نا اندا زينات كلو توش بتالي منم علاقم بلاش اوبن هونش زالي مقربن اندا كنا جمو يالا في النت بوتا اندا تسدش لكانجي زيقاراون انترفيو ياركشنا وي قازي تنيانش وي اناتنش لازينين اللي كان يقاس التاوري الناتشن كوفي أو لك إيش هون عند عند قاسي تانية عند جورناليست نيك الرب شو مال يعني نحات أركشال يعني كوفي أركشال بس زام سرتنا هاي اللي جو شيء بيتي يرش كهونا نين ماران أتدرم يجني مال سنونا بزوك كلو توش علو لزانو لما كانن سايحون إيه مويا بونتهم لما برسابو بتام تكامينو كن بزنبوطة على كينيا كنا هون يسفل لقاتل يتشاكر بلان لك ما هبر لا بيتشاو لك بأسنا البونام متاكفين شلالن كن هي مككر ميلا وستي قولتو يوتا دمسو يوتا من مالتنو يميلونم لك هون كاستو عوك نوم بوهالا ياو من سراجو سراوش تجماري سراوش نورالونا يعني نسنل بكات تامي هون بتزاواري እንደዚህ ሀገራዊ ምክክር የሚሉት መድረኮች መደገፍ ይሆናል ብዬ አስባለሁ ማለት ነው ምክንያቱም ብዙ ስራችን ያመለካከት ነው ያንን መለወጥ ስትቺ ይቻላል ስትቺ ትንሽ ትንሽ ስራዎችን ቢሆኑ እየተጠራቀሙ ይሄዳሉ ማለት ነው ኮሚሽኑም ደግሞ የተሰጠው ስልጣን ትልቅ ነው ኃላፊነቱን ያው ይወጣል ብለን እናስባለን دكتور تجست وهيب كود جزيو لايك النساء وأنا مش تعمل كاتو تشاتشن أنا أكبر أو متى ولا تجاك يوم اللاش سلسلة وين كلب بام سكن وتعلو شنو بدأ ما مسكن كبرات أنا كبراني لا تقوي تاتشن إذا كتبت لا تشتني مثلا برا جهز بتوقعش مكربي تابالي هون الدكتور تجست وهيب كار ينا برا نقوي تهني مثلا برا يبعد سبا يونيفرسيتي يا مككر مي مي مياوي كونسلينج مويا من مهرناتشو يوتيوب يا كونسلينج مهابر مسراتشن بريزيدنت تروك زين داس على فاتو تسفا درغالو بكتا ሳምንት ላይ የዚሁን የምክክር ጉዳይ መነሻ አድርገን በሌሎች አንጻሮች ደግሞ ሌሎች እንግዶችን ይዘንላችሁ እንቀርባለን ከመላው የስቱዲዮ ባለሙያዎች ጋር ሰላም ሳይፉ ተሰናበትኳችሁ ተነስተልኝ